Good morning, Zarek and Hamusno. አርብ መስሎኛል። Anyway, ልጆቹን አሁን ዜናቸው ወደ ትምህርት ቤት ወስጄ ከዛ ዛሬ በጣም busy ቀን ነው። ከዛ አንድ fair አለ ስለ web shop ምናምን የonline shop ያላቸው ሰዎች fair አለ ይብሩ። ከዛ እዛ ሄድን እኔና ረምኮ ተመለሰን ቶሎ እቃችንን ፓክ አርገን ወደ በርሊን እንሄዳለን ዛሬ። በርሊንን በጣም ነው የናፈኩኝ። ድሮ በጣም ብዙ ሄድ ነበር ከረምኮን ከመተዋወቄ በፊት ማለት ብዙ እዛ ሰዓት አሳልፈለው ጀርመን። anyway እሱ ነው ፕላኔ። አሁን ልጆቹ አርፍደዋል ወስጃቸው let's go ትምህርት ቤት አሁን ይሄ ፌር ጋ ደርሻለሁ እና እስቲ ትንሽ ከቻልኩኝ ውስጡን አሳያቸዋለሁ። የዌብ ሾፕ ፌር ነው ኮንቬንሽን ማለት አስኩኝ። ይሄ ሁሉ ቃ ተገስቶ እና ተሰጥቶን አሁን ወደ ቤት ሄጀ እቃይን ማምጣት ነው። አራይት ቤት ደርሰናል። አሁን እስቲ ምግብ ይሰራል ምሳችንን እና ምናልባት ትንሽ ይዘን መሄድ የምንችለው ማለት ከተረፈ ይዘን እንሄዳለን ለመንገድ ላይ እና እኔም ገና እቃውን ፓክ ማድረግ አለብኝ እንዳልኩኝ ስፔሻሊ ልጆች ጫማቸውን እዚህ አዘጋጅቻለሁ። ሁሉ ነገር ፓክ ያደረኩኝ ይመስለኛል ከጫማና ከአንዳንድ መጫወቻ ውጭ ለልጆች እና ጸጉሬ በጣም ፍሪዝ አድርገዋል። ስለዚህ በዚህ ያኔ የገዛሁት ረስቼው ነበር እንደውም የከርል እቃው ትንሽ ከርል አደርጋለሁ ብዬ ነበር ሲሞክራለሁ ያለፈው ጊዜ በደንብ አልሆነልኝም። እነዚህን አሁን እዛ ውስጥ ማስገባት ነው። ከዛ ጨረስን እና መኪና ውስጥ ይህን ሁሉ እቃ ማስገባት ነው። እሱ ነው እንግዲህ ትልቁ ቻሌንጅ። መጀመሪያ እስቲ ስሊፐሬን ላርግና ከዛ እንጀምራለን። አራይት አር ዊ ሬዲ ኦፍኒት አር ዊ ሬዲ ያ ዊ አር ሬዲ። ተነሳን ከቤታችን። እንግዲህ አሁን ቶሎ መስሪያ ቤት ሄጄ እምልክ ነገር አለኝ እሱን ልኬ ልጆቹን ፒክ አፕ አድርገን ወደ በርሊን መንዳት ነው። 6 ሰዓት ጉዞ ነው። Hello. ራታቸውን እዚህ ይበላሉ። ልክፈትልሽ ማለ? Yeah, this for you, Matthew. All right. እዚህ መኪና ውስጥ ከእሷ ጋር እየታገልኩኝ ነው። ጀርመን ደርሰናል። መንፊና አባቱ እዛ ፖፖ ላይ ሊሸን ሰው ሊሸና ነው እንግዲህ ስለሚዘንብ እዛ ስር እንቁም ብሎ ፖፖ ፖ ላይ ሊሸና ነው። ለአንቺም ፐምፐርስ ልቀይርልሽ አይደል? ይኸው ለአንተ ወይን አስቀመጥኩልክ። ፖፖ ላይ ሸና። ቴንክ ዩ። በመሀሉ ቆመን እኔ ሽንት ቤት ሄድኩኝ ከመንፊ ጋ እና እዚህ ቤንዚን የሚሞላበት ቦታ ነው። ይሄ ቲፒካል ጀርመን አይዶንኖ ፊሊንግ ነው። እዚህ ግን ኤኒዌይ ምግቤን በልቼ ከዛ ጉዞችንን እንቀጥላለን።
ጨርሶ ተኝቷል አልጋው ስሳል ልጆቹንም ማስተኛው ለምቆም አልጋው ስትና ነው ማልጋ አሁን ልገባ ነኝ አንድ ሰዓት ለሊት ነው ቦታው ያለንበት በጣም ቆንጆ ነው ግን ንግድ ጧት አሳያችኋለሁ ኦኬ